ሰላም ውድ የታማኝ ሚዲያ ቤተሰቦች የለቱን ዋና ዋና ዜናዎችን እናሰማችኋለን አብራችሁን ቆዩ በቀድሚያ ማርስተ ዜናዎች የኦሮሚያ ክልልን በመወከል የፌዴሬሽን ምክር ቤት አባል የነበሩት የመከላከያ ሚኒስትሩ አቶ ለማ መገርሳ ከአባልነታቸው መነሳታቸው ተጠቁሟል ከዚህ ጋር ተያይዞም ከመከላከያ ሚኒስትርነታቸው ተነስተው በሳቸው ምትክ አዲስ መከላከያ ሚኒስትር ሊሾም ነው አዲሱ መከላከያ ሚኒስትሩ ነው የሚሾሙት ማን ናቸው ዝርዝሩን ይዘናል እና አቶ ጆር መሐመድ ለፍርድ ቤት ያቀረቡት ጥያቄ ውድቅ ተደረገ ለሁለት የተከፈለው ኦነግ 6 አመራሮቹን አገደ እነዚህንና ሌሎች ዜናዎች ይዘን ቀርበናል ተከታተሉን ይህ ታማኝ ዜና ነው አብራችሁን ቆዩ የኦሮሚያ ክልልን በመወከል የፌዴሬሽን ምክር ቤት አባል የነበሩት የመከላከያ ሚኒስትሩ አቶ ለማ መገርሳ ከአባልነታቸው መነሳታቸው ተጠቁሟል። ሰሞኑን ደግሞ ከኦሮሚያ የብልጽግና ፓርቲ ማዕከላዊ ኮሚቴ አባልነታቸው መታገዳቸው ይታወሳል። ከአቶ ለማ በተጨማሪ የጠቅላይ ሚኒስትር ጽህፈት ቤት የማህበራዊ ጉዳይ አማካሪ ሆነው እያገለገሉ የነበሩት ወይዘሮ ጠይባ ሐሰንና እስከ ቅርብ ጊዜ ድረስ የኦሮሚያ የመሬት አስተዳደር ቢሮ ኃላፊ የነበሩት ዶክተር ሚልኬ ሳሚ ደጋ ከፌዴሬሽን ምክር ቤት አባልነት መነሳታቸውን ሪፖርተር ያገኘው መረጃ አመላክቷል። ጨፌ ኦሮሚያ ክልሉን በመወከል የፌዴሬሽን ምክር ቤት አባል የነበሩት አቶ ለማ መገርሳ፣ ወይዘሮ ጠይባና ዶክተር ሚልኬሳ ከአባልነታቸው እንዲነሱ የተወሰነው ከሁለት ሳምንት በፊት ባካሄደው ስብሰባ እንደሆነም ሪፖርተር ጋዜጣ ዘግቧል። ጨፌ ኦሮሚያ የፌዴሬሽን ምክር ቤት አባላት በተለያዩ ምክንያቶች ተጓድሏል በሚል ምክንያት ሶስቱ አመራሮች በሌሎች እንዲተኩ ማድረጉን መረጃዎች አመላክተዋል። በመሆኑም ጨፌው በሶስቱ አመራሮች ምትክ አዲስ አባላትን መርጦ ለፌዴሬሽን ምክር ቤት ያስታወቀ ሲሆን አቶ ለማን ተክቶ የተመረጡትም በአሁኑ ወቅት የኦሮሚያ የብልጽግና ፓርቲ ኃላፊና በጨፌ ኦሮሚያ የክልሉ መንግስት ተጠሪ ሆነው እያገለገሉ የሚገኙት አቶ ፍቃዱ ተሰማ ናቸው። በሌሎች ሁለት አባላት ምትክ ደግሞ የክልሉ ፓርቲ አደረጃጀት የህዝብ ግንኙነት ኃላፊ አቶ ሳዳት ነሻና አቶ አብዱል ሐኪም መመረጣቸው ታውቋል። የሀገሪቱ የመከላከያ ሚኒስቴር የሆኑት አቶ ለማ ሰሞኑን በተካሄደ የፓርቲ ስብሰባ ከኦሮሚያ ብልጽግና ፓርቲ ማዕከላዊ ኮሚቴ አባልነታቸው መታገዳቸው ይፋ ሆኗል። የኦሮሚያ ብልጽግና ፓርቲ በአዲስ አበባ በጠቅላይ ሚኒስትር ጽህፈት ቤት አዳራሽ ለሁለት ቀናት ያካሄደውን ስብሰባ ነሐሴ 3 ቀን 2012 ዓ.ም አጠናቆ ባወጣው መግለጫ አቶ ለማን ጨምሮ ሶስቱ የማዕከላዊ ኮሚቴ አባላት ላልተወሰነ ጊዜ መታገዳቸውን አስታውቋል። የኦሮሚያ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ፍቃዱ ለሁለት ቀናት የተካሄደውን ስብሰባና ውሳኔዎችን አስመልክቶ በሰጡት መግለጫ ስብሰባው በፓርቲው ክልላዊ መዋቅር ላይ የተስተዋሉ ድክመቶች ላይ በስፋት ተወያይቶ የመፍትሄ አቅጣጫዎችን የተመለከቱ ውሳኔዎችን እንዳሳለፈ ገልጸዋል። በፓርቲው የክልል መዋቅር ከፍተኛ አመራሮች ላይ ባደረገው ግምገማ በማዕከላዊ አባልነት ሲያገለግሉ የነበሩት የመከላከያ ሚኒስቴሩ አቶ ለማ፣ ወይዘሮ ጠይባና ዶክተር ሚልኬሳ ላልተወሰነ ጊዜ ከማዕከላዊ አባልነታቸው እንዲታገድ መወሰኑን አስታውቀዋል። አቶ ለማ መገርሳ ከማዕከላዊ አባልነታቸው እንዲታገዱ ምክንያት ከሆኑ ጉዳዮች መካከል አንዱ በፓርቲው የስራ አስፈጻሚ ስብሰባዎች ላይ በተደጋጋሚ አለመገኘታቸው መሆኑ አመላክተዋል። በተጨማሪም የመከላከያ ሚኒስትር ከመሆናቸው ጋር ተያይዞ በተጣሉባቸው መንግስታዊ ኃላፊነቶች ላይም በተደጋጋሚ አለመገኘታቸውን አቶ ፍቃዱ በምክንያትነት አንስተዋል። በአሁኑ ወቅት የኦሮሚያ የብልጽግና ፓርቲ ኃላፊና በጨፌ ኦሮሚያ የክልሉ መንግስት ተጠሪ ሆነው እያገለገሉ የሚገኙት አቶ ፍቃዱ ተሰማ አቶ ለማ መገርሳን በመተካት የመከላከያ ሚኒስቴር ይሆናሉ ተብሎ ይገመታል። እና አቶ ጆር መሐመድ ዳኛ ይቀየርልን ሲሉ ያቀረቡት ጥያቄ ውድቅ ተደረገ። የፌዴራል የመጀመሪያ ደረጃ ፍርድ ቤት እና አቶ ጆር ባቀረቡት አቤቱታ ላይ መርምሮ ብይን ሰጥቷል። በዚህም አቤቱታው በማስረጃ የተደገፈ አይደለም በሚል ጥያቄያቸውን ውድቅ አድርጎታል። ይህን ተከትሎም ችሎቱ ከዚህ በፊት በነበረው ዳኛ የሚታይ ይሆናል ተብሏል። በእነ አቶ ጆር መሐመድ መዝገብ 14 ሰዎች በዛሬው ዕለት ፍርድ ቤት የቀረቡ ቢሆንም ዳዊት አብደታ የተባለው ተጠርጣሪ በኮሮና ቫይረስ ተጠርጥሮ ችሎት አልቀረበም።
ኦነግ 6 አመራሮቹ ማገዱን አስታወቀ። የኦሮሞ ነጻነት ግንባር በፌስቡክ ገጹ ባወጣው መግለጫ አቶ አራሶ ቢቂላ፣ አቶ ቶሌራ ደባና አቶ ቀጀላ መርዳሳን ጨምሮ 6 ከፍተኛ አመራሮቹን ለጊዜው ማገዱን አስታውቋል። በእግዱ ተካቷል የተባሉ አመራሮች ናሲያ አራቀን የድርጅቱ አመራሮች ጋዜጣዊ መግለጫ በይልተ መስጠታቸው ይታወሳል። የድርጅቱ ሊቀመንበር አቶ ዳዊት ደብሳ በበኩላቸው የተሰጠው መግለጫ የፓርቲያቸው ቁና እንደሌለውና እርሳቸውም ስለመግለጫው መረጃ እንደሌላቸው ለቢቢሲ ተናግረው ነበር። ከዚህ አስቀድሞ የፓርቲው ምክትል ሊቀመንበር በአቶ አራርሶ ቢቂላ የተመረው ስብሰባ በኋላ በተነሱ ጉዳዮችና ልዩነቶች ላይ የፓርቲውን የህግ ቁጥጥር ኮሚቴ እንዲያጣራ መወሰኑን አመራሮቹ ገልጸው ነበር። ጠቅላይ ሚኒስትር አብይ አህመድ ዛሬ ባህር ዳር ገቡ። ጠቅላይ ሚኒስትር አብይ አህመድ በባህር ዳር ከተማ በተካሄደው የአረንጓዴ አሻራ መርሃ ግብር ላይ ተሳትፈዋል። በዚህ ወቅት ባደረጉት ንግግር ለአመቱ የክረምት ወቅት በተያዘው 5 ቢሊዮን ችግኝ የመትከል መርሃ ግብር በውቢቷ ሐዋሳ ከተማ ተጀምሮ በውቢቷ ባህር ዳር ከተማ ተሳክቷል ብለዋል። ባለፈው አመት 4 ቢሊዮን ችግኝ ክረምቱን በሙሉ በተከናወነ መርሃ ግብር መተከሉን ያስታወቁት ጠቅላይ ሚኒስትሩ የዘንድሮ 5 ቢሊዮን ችግኝ ግን ክረምቱ አንድ ወር ቀርቶት ማሳካት እንደተቻለ ተናግረዋል። በመሆኑም እቅዱ ቀድሞ በመሳካቱ ተጨማሪ 200 ሚሊዮን ችግኝ መዘጋጀቱን ተናግረዋል። ጠቅላይ ሚኒስትሩ የአመቱን የችግኝ መትከል እቅድ በቁጥር ብቻ ሳይሆን በውጤትም የምናሳካው ይሆናል ሲሉ ተናግረዋል። ለቀጣይ አመት በተመሳሳይ 6 ቢሊዮን ችግኝ እንደሚዘጋጅ አስታወቁት ጠቅላይ ሚኒስትሩ ከዘንድሮም ሆነ ከባለፈው አመት ለየት ባለ መልኩ ለጎረቤት ሀገራት 1 ቢሊዮን ችግኝ ይዘጋጃል ብለዋል። በአራተኛው ዙርም ኢትዮጵያውያን በአረንጓዴ አሻራ መርሃ ግብር የሚተከሉ ችግኝ 20 ቢሊዮን እንደሚደርስም ጠቅላይ ሚኒስትሩ አስታውቀዋል። 20 ቢሊዮን ችግኝ የመትከል እቅድ ስኬታማ በሚሆንበት ወቅትም የታላቁ የህዳሴ ግድብ ሙሉ በሙሉ ተጠናቆ ሪባን የሚቆረጥ ይሆናል ብለዋል። ትላልቅ ፕሮጀክቶች የማቀድ የማለምና የማሳካት እቅዳችን እያደገ ሲሄድ ኢትዮጵያ ወደ ብልጽግና ማማውታ የምናይበት ይሆናል ብለዋል። መላው የኢትዮጵያ ህዝብ ጭቃ ሳንነካ የምናበለጽገው ሀገር እንደሌለ አውቆ፣ ችግር ሳንጋፈጥ የምንቀይረው ሀገር እንደሌለ አውቆ፣ በሽታው መፍረሱም በጭንቅላታችን መሆኑ አውቆ በጭንቅላት ውስጥ ያለውን ካንሰር በማጽዳት ይህችን ታላቅ ሀገር አንድነቷና ብልጽግና ማረጋገጥ ከሁሉም የሚጠበቅ መሆኑን አስታውቀዋል። የአሜሪካ የጤና ባለሙያዎች ሩሲያ አገኘችው ባለችው የኮሮና ቫይረስ ክትባት ላይ እምነት እንደሌላቸው ተናገሩ። የአገሪቱ ፕሬዝዳንት ቭላድሚር ፑቲን ትላንት ረፋድ ለአርቲ የዜና ወኪል ሩሲያ የኮሮና ቫይረስ ክትባት ማግኘቷን ተናግረዋል። ይህንን ክትባትም የሩሲያ ፕሬዝዳንት የቭላድሚር ፑቲን ሴት ልጅ መከተቧና ፈዋሽነቱ መረጋገጡ መገለጹ አይዘነጋም። በሞስኮ ጋማሊያን ኢንስቲትዩት ተፈረከ የተባለው ይህ ክትባት ከሩሲያ የጤና ጥበቃ ሚኒስቴር እውቅና ማግኘቱ ተገልጾ ነበር። ሩሲያ የኮሮና ክትባት በብዛት ማምረት እንደምትጀምር በገለጸች ማግስት በርካታ የአሜሪካ የጤና አመራሮችና የክትባት ባለሙያዎች ግን ክትባቱ አስተማማኝና ውጤታማ መሆኑ ተረጋግጧል የሚል እምነት እንደሌላቸው ገልጸዋል። እስካሁን ድረስ ክትባቱ በሰዎች ላይ ስለተደረገው ሙከራ አልተለቀቀም፣ እናም የምዕራፍ 3 ሙከራን አላለፈም ሲሉ ተከራክረዋል። ይህ በእንዲህ እንዳለ ግን የፊሊፒንሱ ፕሬዝዳንት ሮድሪጎ የሩሲያን የኮሮና መድኃኒት ለመሞከር ፈቃደኛ መሆናቸውን አስታውቀዋል። የፊሊፒንስ ፕሬዝዳንቱ በሩሲያ ኮሮና ቫይረስ ክትባት ላይ እምነት እንዳላቸውና ለሙከራው በጎ ፈቃደኞች እንደሆኑም ተናግረዋል። ፕሬዝዳንቱ እንደሚሉት ሩሲያ የሞከረችው ክትባት ለሰው ልጆች በጣም ጥሩ እንደሆነ አምናለው፣ እስከ ታህሳስ ወር ድረስ ከኮሮና ቫይረስ ነፃ እንሆናለን ሲሉ በተስፋ መናገራቸውን ሲኤንኤን ዘግቧል። በርካታ የአሜሪካ የጤና አመራሮችና የክትባት ባለሙያዎች ግን ክትባቱ አስተማማኝና ውጤታማ መሆኑ ተረጋግጧል የሚል እምነት እንደሌላቸው ገልጸዋል። እስካሁን ድረስ ክትባቱ በሰዎች ላይ ስለተደረገው ሙከራ አልተለቀቀም፣ እናም የምዕራፍ 3 ሙከራን አላለፈም ሲሉ ተከራክረዋል። ይህ በእንዲህ እንዳለ ግን የፊሊፒንሱ ፕሬዝዳንት ሮድሪጎ የሩሲያን የኮሮና መድኃኒት ለመሞከር ፈቃደኛ መሆናቸውን አስታውቀዋል። የፊሊፒንስ ፕሬዝዳንቱ በሩሲያ ኮሮና ቫይረስ ክትባት ላይ እምነት እንዳላቸውና ለሙከራው በጎ ፈቃደኞች እንደሆኑም ተናግረዋል። ፕሬዝዳንቱ እንደሚሉት ሩሲያ የሞከረችው ክትባት ለሰው ልጆች በጣም ጥሩ እንደሆነ አምናለው፣ እስከ ታህሳስ ወር ድረስ
ከኮሮና ቫይረስ ነፃ እንሆናለን ሲሉ በተስፋ መናገራቸውን ሲኤንኤን ዘግቧል።